يا سيداما كل المكربيت عبالات بكللو بسامينانا ما كلاي زونوش لاي بمنغستنا ببرت سبت ساتفو يتسرو يميقنيو يلمات سراوچين تزوارو تملكتوان يلمات تروفات يمنغد يتينام يتمرتنا يهوات اقوامات ملكتا يتدرق باتشو مسكوشناتشو بتلي بكللو بتلي ايو اكبابيوش يتسرو يلو يمنغد بروجكتوش بتنكاري يمين نسو سلامونو ميانسو تيا قبرنانا قد ارلماز در فقوامي كوميتي سبسابي اتو مولك امباساناتشو منغد بترونيتا يتسرمونونا አይተናል እና የሚገርመው ኔትወርኩ ራሱ በየ ተወሰነ መንገድ ከተጓዝን በኋላ መንገዶች መጥተው ሲገናኙ አይተናልና የመንገድ ኔትወርኩ በጣም በሚያስደስት ሁኔታ እየተሰራ መሆኑን አይተናል። በህብረተሰቡ ተሳትፎ የተገነቡ የመማሪያ ክፍሎችና የፖሊስ ጣቢያዎች እጅግ የሚያስደስቱ ናቸው ያሉት አቶ ሙልቀን ህብረተሰቡ ምን ያህል ሰላሙ ቅድሚያ መስጠቱን ያሳያልን ብለዋል። በአንዳንድ አካባቢዎች ከወቅቱ ጋር የሚጣጣም የሰብል አይነት አለመዘራቱን እንዲሁም አምራቹና ሻጩን የሚያገናኝ የገበያ ሰንሰለት ከመፍጠር ረገድ ውስንነት መኖሩን ገምግመናልን ብለዋል። ጉዳዩ ከሚመለከታቸው መስሪያ ቤቶች ጋርም በውስንነት የተነሱ ጉዳዮች ችን ለመቅረፍ እንሰራለን ብለዋል። አሁን እዚ የቆምንበት ምናልባት እዛ የበጋስ እንደ ያየናል ነውና ከሙያ አንጻር አሁን እንግዲህ የግብርና ባለሙያ ስለሆንኩ ይሄ ስንደ ከዝና በፊት ደሶ ተሰብስቦ ወደ ፍሬ ይደርሳል የሚል እምነት የለኝም። ስለዚህ እዚ ቦታ ከስንደ ይልቅ ሌላ ነገር ነው የሚያዋጣ ስራ አትክልትና ፍራፍሬዎችን ቢሰራ የበለጠ ያዋጣል የሚል የግል አስተያየት አለኝ። የተመረተውን አትክልትም ሆነ ፍራፍሬ ወይንም ሌሎችንም ወደ ገበያ በማቅረብ ሂደት ላይ ድክመት እንዳለ አይተናልና ይሄንን ከግብርና ጋርም ከንግድ ጋር ነው ከንግድና ኢንዱስትሪ ጋር ነው ይሄ ጉዳይ ያገናኙት። ከዚህ እንደተመለስ በጋራ ተነጋግረን የግብይት ሰንሰለቱ የተሳለጠ እንደሆነና ህብረተሰቡ ደግሞ የሚፈልጋቸውን ምርቶች በወቅቱ በተመጣጣኝ ዋጋ ማግኘት የሚችሉበት መሰራት አለበት ብን ያየናቸው ጉዳዮች ናቸው። የሲዳማ ክልል መንግስት የተጀመሩ የልማት ፕሮጀክቶች ላይ ትኩረት ሰጥቶ እየሰራ መሆኑን ያነሱት የክልሉ ብልጽግና ፓርቲ የፖለቲካና ርዕዮተ ዓለም ዘርፍ ኃላፊው አቶ አስፋው ጎኒሶ ናቸው። ለዚህ ደግሞ የምክር ቤቱ አባላት እየገበኛቸው ያሉት ፕሮጀክቶች አንዱ ማሳያ ስለመሆናቸው ማንስቷል። 11000 ህዝብ የሚጠጣበት ንጹህ የመጠጥ ውሃ አቅርቦት ግንባታ አይተናል። 27 ሚሊዮን የሚሰራ በቅርብ ጊዜ ከሁለት ወር አካባቢ ነው መስረት ድንጋይ ተቀመጠው። እሱ አሁን በአሁኑ ጊዜ ከሁለት ወር በኋላ ወደ 80% ደርሷል ግንባታ። ከፍ ያለ ትልቅ ሰርቫይር ነው ያየነውና ከዛ መልስ የተለያዩ መንገዶችን አይተናል። በዚህ አመት ያለቁ መንገዶች አምና ካቻምና ተጀመሩ ያላለቁ አሁን ግን ሙሉ በሙሉ በዚህ ወራት ውስጥ የተጠናቀቁ ረጅም መንገዶች በተለይ ጎርቼ ወረዳ ውስጥ ለማየት ይችላል። የሸበዲኖ ወረዳ አርሶ አደሮች በክላስተር ተደራጅተው ቡና አትክልትና ፍራፍሬ በማምረት ለውጤት መብቃት መቻላቸውን አባላቱ በመስክ መልከታቸው በጥንካሬ ተመልክተዋል። የተስተዋለ ያለውን የኑሮ ውድነት ምላሽ ለመስጠትም የቤተሰብ ብልጽግና ፓኬጅ ተጀምሯል ያሉት አላፊው አርሶ አደሩ ምርት አምርቶ ወደ ገበያ የሚያቀርብበት ሂደትን ለማሳለጥ እንደ ክልል መንግስት እየተሰራ ያምራውቻሉ። ለምሳሌ እንሰት አካዩ ተለይቶ ባየር ንብረት ሁኔታ ተለይቶ የሚመረትበት ታ እንዲመረት ይችላልና ይሄንን በዚህ መልኩ ምርትና ምርታማነት ጨምሮ አቅርቦቱ ከፍ ካለ ከፍላጎቱ ጋር የሚጣጣም ከሆነ ኑሮ ውድነቱን በአጭር ጊዜ ውስጥ ማጣጣም ማረጋገጥ ይቻላልና ይሄ በሂደት የሚጠናቀቅ ነገር ነው። ምንም እንኳን የማሽነሪ የነዳጅና የተለያዩ ግብዓቶች ያቅርቦት ችግር ቢኖርም የክልሉን ህዝብ የመንገድ ጥያቄ ምላሽ ለመስጠት አዳዲስ እንዲሁም ጥገና የሚያስፈልጋቸው መንገዶችን ቅድሚያ በመስጠት እየተሰራ መሆኑን ያነሱት የሲዳማ ክልል መንገዶች ባለስልጣን ዋና ስራ አስኪያጅ አቶ ማቴዎስ በየነ ናቸው። 2013 እስከ
15 درس ብቻ የተጠናቀቀ አዲስ ፕሮጀክት 18 የመንገድ ፕሮጀክት 718 ኪሎ ሜትር እና 26 ዲቭ ونص